እዚህ አካባቢ ደሞ ጸልይልሻለሁ ያልኳት ቀደም ነበርሽ ቁሚ እቺ ገነት የምትባለው እታችን አውስትራሊያ ነው የምትኖረውና ስምሽ ማን ነው ስምሽ ማን ነው ማይ ሎርድ ዴር ኢዝ ፓወር እነዚህ ልጆች ከመጡ በኋላ እኔ ራሴ ብሶብኛል እንደነሱ አይነት ብዙ ኮልነድኩ ደሞ የበለጠ ነው የሚብስብኝ ማለት ነው አንዱ አንቺ ነሽ ውሰጭ ቁም ነገር አድርጎ ቴኔን ጉዳይ ገነት የታለች አውስትራሊያ ጌታ ካንቺ ጋር ነገር አለው እኔ ምልሽ አግንተሽ ታቀያለሽ አውርቼሽ በጆሮሽ የነገርኩሽ ነገር አለ ምንም ምንም ታዲያ እንዴት ገነት መሆንሽ ነው ከላይ ከላይ ከሆነ ላንቺኛው ገነት ለተነቢ ነው ቁሚ መልክቱ ዋና የተሰጠኝ ላንቺ ነው ግን ኮንፈርሜሽን ከፈለክሽ ይሁንላት አሜን በሁለቱም ላይ በሁለቱም ገነቶች ላይ ክብር ይምጣ አሜን በሁለቱም ገነቶች ላይ ኃይል ይምጣ አሜን እስኪ ጆቻችሁን ዘርጉና ባርኳቸው የእግዚአብሔር መንፈስ የኃይል መንፈስ የክብር መንፈስ በኢየሱስ ክርስቶስም በእናንተ ላይ ይውረድ አሜን በእናንተ ላይ ይውረድ በጌታ በኢየሱስም ቀንበር ተሰበረ በይ እስኪ ቀንበር ተሰበረ አላልሽም ቀንበር ተሰበረ እንደዚህ በይ የጭንገፋ መንፈስ ከኛ ቤት ላይ ተሰበረ በይ የጭንገፋ መንፈስ ከኛ ቤት ላይ ተሰበረ ነገሮች ሁሉ ነው የሚጨነግፉት yes ልጅ ይጨነግፋል ስራ ይጨነግፋል yes ሁላችንም ማረፍታችን ምን ቡቡነነ ልጅ ይጨነግፋል እግዚአብሔር እንደዚህ ያለኝ ከዚህ ቀን ጀምሮ ሰብር ያለው አሜን እስኪ ጩና ተሰበረ በሏት እቺኛው አንገነ ተሰበረ በሏት አላላችሁትም ተሰበረ በሏት እሺ አሜን በሏ አሜን ስንት ልጅ ነው ያለሽ አራት ልጅ ስንት ናችሁ እናንተ አራት ይሆንልሻል እሺ ይሆንልሻል በሏት ጸጉር ቤት ያለው አቤት ምንድን ነው ጸጉር ቤት እትቤ እስራኤል ጸጉር ቤት ነው ቤቲ ነው መሰራው ቢዝነስ ነው ያለኝ ጸጉር የጸጉር ቢዝነስ እሰራለሁ ዲስትሪቢዩት አደርጋለሁ ያ ሻላ ዲያባሳ ካፓራ ባጄና ማሳታ ነይ ጠጋበ ጨብጪ እንሽን ጨፈይ የፌሌሪቲን መንፈስ ካንቺ ላይ ሰበርኩት አሜን በይስኪ አሜን ፌሌሪቲ በይስኪ ፌሌሪቲ በህይወቴ ላይ አይቀጥልም ይሁንልሽ በጣም ፌሌሪቲ ያስቸግርሻል በህይወትሽ ላይ ነገሮች አይሆኑሽም አይደል አይሆን መጀመር ማቆም ረጅም ነው ፕላን መታረጊው ነገር ግን ሾርት ከት አው መሃል ላይ ፕሮግረስ የለም ሰክሰስ የለም በጅምር ነው የሚያልቀው ወጋውት በኢየሱስም እሺ ምንድነው ወለጋ ያለሽ አንቺ ቤተሰቦች ቤተሰቦችሽ ወለጋ ናቸው እሚመለክ መንፈስ ነበር ከፋሚሊ ታይዝ አቤት አው ቤተሰቦች ይነግሩኛል በፊት እንደሚመለክ ይነግሩሽ ነበር እጨሌ ምናምን የሚጨስለት ምናምን ምናምን የሚገበርለት በያመቱ ምናምን የደመሰዋት ምናምን የሚቀርብለት ምናምን ምናምን ወጋውት አሜን እስኪ ይወጋ በሉ ይወጋ ይወጋ በሉ እስኪ ይወጋ አንቺ ልጅ ወርዶብሽ ያቃል አሶርጄ ያቃል ለይ yes ራታ ካጂላ ማሳ አረ መንፈስ አለ በሉ እስኪ ገነት yes አንቺ ነሽ ገነት ራማንቱ ካራባጄና ማሳ ካፓ ራላቪና ማሲ ካፖር አድሃነት አድሃነት ያ ሁ የት በማዘር ሳይድ የት ሀገር ኤርትራ ሀገር በሱስ የተያዘ ማን ነው እናንተ ፋሚሊ ውስጥ ሱስ ወንድምሽ ነው ሱስ ጂካማሱ ባንታፓራ ዲያማሳ ካፓ ሪማማማማሲ ላቫንቲያ ባራቦሴ ካፓ የማነ ምንሽ ነው ምንድነው የማነ የማን የቴ ልጅ የሃፍ ሲስተሬ ባሏ ነው ሱስ አለው እሱ ላይ ሱስ የማነ ምንድነው የቴ ልጅ ባል አሰብ ነው ያለው ውራ ካዱባ ሺካማሳካ ድራይቨር የሚያርግ መኪና ምናም ድራይቨር ወንድምሽ ነው እግዚአብሔር ከመኪና አደጋ ሲታደገው አየሁኝ ከመኪና አደጋ እግዚአብሔር መንፈስ አስመለጥኩታል በጌታ በኢየሱስም አስመለጥ ነው አሜን
እሺ አሮን ነው አሮን ሁለታችሁም ጋር ዚባባ ይባሳ የስሙ መጀመሪያ ቲ ቲ ማማ ተባል ትምኒት አንቺስ አቤት ታምራት ወንድሜ ታምራት ወንድሜ ወንድምሽ ላንቺስ ትምኒት ይሄቴ ልጅ ነኝ የትሽ ልጅ ናት ከሁለቱም ላይ በጌታ በኢየሱስም ቀንበር ተሰበረ በኢየሱስም ቀንበር ተሰበረ በኢየሱስም ቀንበር ተሰበረ ጆቻችሁን ዘርጉና ቀንበር ተሰበረ በሉ አሜን ይሰበር በኢየሱስ በጣም ቻሌንጅ አያለሁኝ ምንድነው ታምራት ላይ በጣም የት ይደርሳል እየተባለ የሚጠበቅ የነበረ ልጅ በጣም ሚገርምሽ ፋሚሊ ላይ እንደሱ ብለስድ ይሆን የለም በማይንዱ ግን በናዝሬቱ በጌታ በኢየሱስ ክርስቶስ እሺ እየውልሽ ራማታ ካራባጂና ማሳ ዳዲ አመቺሳ የሚባል ነገር አለ አይደል ሳፍ አይ ቲንክ የሆነ ካልቸራል ሳክሪፊኬሽን ይመስለኛል እናትና አባቴ ላመቺሳ ነው የተሰጡት ማንን እናትና አባቴ ላመቺሳ ነው የተሰጡት በፊት ሲወለዱ ያ that's the source walk out በኢየሱስ ስም አሜን ተወጋበሉስኪ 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 እሚገርምሽ ተአምራት አይምሮ ተፈቶ ተፈውሶ አሜን በጌታ በኢየሱስ ክርስቶስ በኢትዮጵያ ምድር ላይ አሜን በጣም ታላላቅ ተአምራቶችን የሚያደርግ ልክ እንደነ ዶክተር አክሊሉ ምናምን ታሪካዊ አሻራን አኑሮ የሚያልፍ ታላቅ የተቀባ ይወልሽ ሩባ ሲካማሳ ታራቦ ጄናማሳ ኤደሽ ንገሪ እጅሽን ጫኝበት ዴሊቨርድ ይሆናል እዚህ ቤተክርስቲያን መጥቶ ይመሰክራል አሜን አያብድም በኢየሱስም አያብድም በኢየሱስም ማሩባ ሲካራ ጄናማሳታ ራማላቲናማሶ ኮሮቦ ጄራባሳ እስኪ ጌታን አክብሩ የሰው እንቆቅልሽ የተፈታ ነው ቀንበር እየተሰበረ ነው ሃሌሉያ አሜን ታምራት ነው ያለው ሶሪ አቤት የት ቤት እዚህ አዲስ አበባ አዎ ከኛ ጋር ነው የሚኖረው ከናንተ ጋር ነው የሚኖረው ከናንተ ጋር ነው የሚኖረው አራባት አንቺ ታምኛለሽ አምናለሁ እግዚአብሔር ቀንበር እንደሚሰብር ታምኛለሽ አምናለሁ ታምኛለሽ አምናለሁ በጌታ በኢየሱስ ስም ታምራትም ተፈታ አሜን በጌታ ነይ ወደፊት ቅባት ሊመጣ ነው አንቺ ላይ አሁን በጌታ በኢየሱስ እሚገርምሽ ስሚኝ አሁን ስላንቺ ልናገር ከዚህ በፊት ትጸልይ ነበር በጣም የጸሎት ህይወትሽ ስትሮንግ ነበር ነገር ግን አሁን ያ ላይፍ የለም ቀስቀዟል አንቺ ላይ ኤስ ጌታን ደሞ ተለምኛለሽ በዚህ ጉዳይ ላይ መልስልኝ ይያል ስትጸልይ አያለሁ የእግዚአብሔር መንፈስ እንደዚህ ይለኛል እግዚአብሔር የበፊት ህይወትሽን አይደግመውም አሜን አድሶት ማለት ነው መጸለይ ብቻ አንቺ የጸሎት ሱሰኛ እስከምትሆኚ ድረስ አሜን ባጃጅ ውስጥ ታክሲ ውስጥ ገብተሽ ይወልሽ አለመጸለይ እንኳን እስከማትቺ ድረስ አሜን የእግዚአብሔር መንፈስ ይወልሽ ኃይሉን ይለቅብሻል አሜን በጌታ በኢየሱስ ዝም ብሎ ጸለይ ብቻ አይደለም ደሞ ምትሆኚ እግዚአብሔር አይኖችሽን ከፍታለው ይለኛል አሜን በራእይ ነገሮችን ታያለሽ አሜን ነገ ሳምንት የሚሆነውን እግዚአብሔር በራእይ ያሳይሻል ከዚህ በኋላ አይኖችሽን ይከፍታል አሜን የምታያቸው ህልሞች ራእዮች በሙሉ አሜን ሲሆኑ ሲፈጸሙ ታያለሽ አሜን ቁሚ በእግርሽ ማንታ ካታ ዚካ ፓራባ ጄና ማሱ ሩባ ባባ የላፋና ማሲ ካራባ ጃና ማሳ እጥያቄሽ ነበር ጌታው ይመልስልኝ ደክም ያለው በጣም ንገርኝ እስኪ በጣም ደክም ያለው ተስፋ በመቆረጥ ነው ደከምኩት ጸልይ በቃ ምንም ማልሳካሲ ነው በቃ ደከምኩ ጌታ በጣም ገና ነው ካንቺ ጋር ምንም አልጀመረም ገና ከዚህ በኋላ ነው በህይወትሽ ምታዩ አሜን ከዚህ በኋላ ነው በህይወትሽ ምትደነቂው አሜን ከዚህ በኋላ ትገረሚያለሽ አሜን
በጌታ በኢየሱስም ለፋሚሊሽ እግዚአብሔር አንቺን እንደ መድኃኒትነት ያስነሳሻል። አሜን። በመድኃኒትነት በመፍትሄነት ትፈለጊያለሽ። አሜን። ከዚህ በኋላ ሪፈር ወደ ሆስፒታል አይዱም አንቺ ጋር ይመጣሉ። አሜን። እስኪ ገነት ጋር እንሂድ ይያሉ። አሜን። እሷ ትጸልይልን ቃል ታወጣልን። አሜን። ሃሌሉያ። አሜን። ሃሌሉያ። አሜን። ተዘጋጅ እጅሽን ከፍ አድርጊው። ማንታ ዛታ ካፓራ በቀናበይ በጌታ በኢየሱስ ክርስቶስም አባት ሆይ በመንፈስ ትሞላት ዘንድ ጸልያለሁ። በቅባት ትሞላት ዘንድ ጸልያለሁ። በኢየሱስም የገነት ታሪክ ዛሬ ማታ ይቀየር። ቀባውሽ ቀባውሽ እን ጂሰስ ኔም። ክብር አታመጡም፣ እልልታ አታመጡም። ገነት ጸጉር ቤት ሳሎን ሃይ ኢየሱስ ጌታ ነው። አሜን አሜን አሜን። ይሄ ነገር በምን ላቅ ይችላል? ከዚህ ቤት ተገናኝተን እናቀለን እናንቺ የነገርሽኝ ነገር አለ። እኔ ራይ አይቺ ነው መጣው ህልም አይቺ ነው መጣው ህልም አይተሽ ነው የመጣሽው? ለዚህ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ ነው። ጥርሱ ላይ ብረስ ያደረገ ሰው ፋሚሊ አይደለም የጓደኛ ልጆች አሉ። ማን ማን የጓደኛ ልጆች አሉ አሉ። ጂላ ቫናንቱ ራባጄና ማሳ ካራባጄ ራባሱ ሜላት ሜላት የጓደኛዬ ልጅ ነች። የጓደኛሽ ልጅ ነች? ብሬስ አላት ነው? ኦልሞስት 2 ኢየርስ አይቻት አላቀም። 2 ኢየርስ አይተሻል አላት ማለት ነው። አይቻለሁ። ብሬስ ሜላት ቀምበሯን ሰበርኩት ዛሬ። አሜን። ዳዲ የእግዚአብሔር መንፈስ ባይዜ በጣም በተደጋጋሚ ማለት ነው የዝማሬ ጸጋ ያለባቸው ሰዎች ላይ እንደ ሻይን ኤግናይት የሚያደርግ ኮከብ እዚች አንገታቸው አካባቢ ያሳየኛል ብዙ ጊዜና፣ እቺ አሁን ሜላት ምልሽ እህት እግዚአብሔር በጣም በከባድ የዝማሬ ጸጋ ያስነሳታል። አሜን አሜን። ልክ እንደገባሽ መታደጊው መጀመሪያ ሰራ ሜላትን ፈልጊያት፣ ይሄን ቃል ንገሪያት። እግዚአብሔር ምስክሬ ነው። ውራዳሺ ካማሱፓ በቃ ተቀበይ በኢየሱስ። ኢየሱስ ጌታ ነው። ክብር አምጦ ለእግዚአብሔር ሃሌሉያ። በጌታ በኢየሱስም ፋይናንሻል ብሬክ ስሩ ባንች ላይ እንዲመጣ ጸልያለሁ። ይሄ ፋይናንሻል ስታግኔሽን ሰበርኩት በጌታ በኢየሱስ ክርስቶስም ጸልያለሁ። አስፈታው ያንቺን ነገር። ቀንበር ተሰበረ፣ ቀንበር ተሰበረ፣